Dostbildiklerin tarafından sırttan vurulmak var bu hayatta. Aldatılmak, kandırılmak, ihanete uğramak var bu hayatta. Kalabalıklar içindeyken yapayalnız kalmak var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Baştan başlamak çok zor ama imkansız değil. Düşmüşken yeni baştan kalkmak çok zor ama imkansız değil. Tekrar sevmek, aşık olmak çok zor ama imkansız değil. Bu hayatta tekrar sevmek, aşık olmak çok zor ama imkansız değil. በል ይሄን መነሳሳታችን ከመጣታችን በፊት ቶሎ ብለ ለሃይዳር ነገር ወንድሜ እሺ አታስብ ወንድሜ ነው ወጣዋለሁ አቴሽ ምን ንገረኝ እንጂ ዘይት አለ ማን ነው ወሰደው ምን ይያልሽ ነው እየተዳል እየተደ የሆነ ሰው ሰርቆታል ኡፍ ሲያናድድ አለቀልን በቃ ሃይዳር ይገለናል ለምናገኘው ግማሽ ገንዘብ እርሳው ቺዙን ከተሰረቃችሁ ትልቅ ችግር ውስጥ ነው የምትገቡት እዳችሁን መቼም ከፍላችሁ አትጨርሱም ደን አሁን ባህር ዳር ቾካፊ ማን ይሰረቀው ነግሬህ ነበር እዚህ ቦታ አይሆንም ብዬ ነግሬህ ነበር አንተ ግን አልሰማህም አላቅ ምን ይበምላቅ ይችላል አው ወንድሜ እንዴ ልታውቅ ትችላለ የሆነ ሰው አይቶት ነው የሚሆነው ተረጋጋ አመሰግናለሁ አቶ ዛይ ይህ ሁሉ ነጻች ስኬት ነው የመጣው አባቴ ብዙ ወተት አምራቾችን ያውቃል አንዳቸው ለከውለት ነው ስለሷ አታስብ ተወዷል ቆንጆች ይዛል አመሰግናለሁ እንዴ አንድ አይራን አምጥልኝ ብዬ ነበር እሺ አሁን ነው አመጣለሁ ማን ነው ቆይ ማን ነው ደፋሩ እኔን ቺዝ ሊሰርቅ የሚችለው አጎቴ ነው ገለዋለሁ አጎቴ አጎቴ አቁም ለማልጣችሁ ፈልጋችሁ ይዘው ጠፍተዋል እኮ ቆይቷል ባደረከው ነገር ፊት ላይ ለተፋብ ይገባ ነበር ስማ ይሄ ቀላል ኪሳራ አይደለም ታውቃለህ ፍየል መግዣ የሆነኝ ነበር አዎ አውቃለሁ አጎታይ ዳር ግን ምን ማድረግ እንችላለን እሺ አሁን ምን ልታደርግ ነው አንድ ሐሳብ አለኝ ያን ሐሳብን መጠቀም ትችላለህ ከዛ በኋላ ብዙ ፍየሎችን መግዛት እንችላለን ቆይ እኔ ምለው እንዲሁ ነው ሐሳብ ዝም ብሎ የሚፈልቅልህ አዎ እሺ በል ቶሎ ብለህ ምን እንደሆነ አስረዳኝ አጎታይ ዳር ታውቃለህ ልጅታችንኛው ባህር ዳርቻው ጋር አንድ ቦታ አለ። አሃ እና ያንን ቦታ ካስሊ ጋብረን ብናስጀምረውስ በጋወር ለሚጠጣ ነገርና ቀረል ያለ ምግብ በመሸጥ ገንዘብ ማግኘት እንችላለን። እዳችንን እንከፍልበታለን። አይሆንም። ያ ቦታ የተረገመ ነው። ወንንና ልጅን አለያይቶናል። ስለዚህ ሌላ ነገር አስብ። ተው እንጂ አጉቴ እውነተኛው እርግማን ኪሱስ ገንዘብ ማጣት ነው። አይሆንም አልኩ። እባክ አይሆንም አልኩ። በቃ ዝጋው። እሺ እንደዛ ከሆነ ላስሊ ትምርት ቤት መሄድ እንደምትችል ነግራታለሁ የዛኔ ምን ልታረግ ነው የት ነው የምትሄደው ያ ወደ ኢስታንቡል ኢስታንቡል ነው ያልከው አ አምላኬ ያጣት መናሃሪያ ልትገባ ነው እዛ ብቻ ሆነ ዳ ምን ልታደርግ ነው አ እና ምን ላርግ እዚህ ምን ልሰራ ነው ልጅቷ ምን ልላት ነው ወአንተ ልጅ ትዳር ውስጥ ልትገባ ወሰንከው በኔ ገንዘብ ተማምነህ ነው እንዴ ይሁን ላጉት አይደር ምን መሰለ አጣፈንታችን ካተጋ እንደተጻፈ በደንብ እየገባኝ ነው አዎ ማለት አንተም ተወዳትን ሴት ማግኘት አልቻልክም እኔ ማብሬ ልሆን አልችልም ምን ማረግ እንችላለን እሺ እሺ በቃ በጋለ ቢላ ቁስሌን አትነካከው ሰማህ ልጅ
ይሄን የክፉ አይን ከላያችን እናስወግደዋለን። ፈጣሪም ከላይ ሆኖ በሚገባ ይረዳናል እና ከዚህ በኋላ አዛን ስትሰማ ተነስተ ለፈጣሪ በደንብ አርገ ጸሎትህን ማድረስ አለብህ። ሰማኸኝ አይደል? አልገባኝ። ምን ቆይን የምለው እስከዛሬ ጸለይ አታውቅም እንዴ? አውቃለሁ አጉታ ይደር። ስለዚህ አዛኑን ስትሰማ ተነስና ጸሎትህን አድርስ ነው ያልኩ። ግልጽ ነው? በመጀመሪያ ፈጣሪ ላያችን ላይ ያለውን ክፉ አይን እንዲያነሳልን በደንብ አርገ ጸልይ። ከዛ የምንሰራው ስራ በረከት እንዲያመጣልን ደጋግመህ ትጸልያለህ። ከዛ ደግሞ ትሰግዳለህ። ይኸውልህ፣ በዛ ላይ ደግሞ ከዛ ደግሞ 99 መቁጠሪያ ትይዝና ጣትህን እስኪደክም ድረስ እየቆጠርክ ትጸልያለህ። በለ። ከዛ ጸሎትህን ጨርሰ ከቤት ውጣና ሱቁን ክፈተው፣ ታያለህ በጣም ነው የሚሳካልህ። እና ፈቀድክልኝ? እውነትን? አዎ ፈቅጃለሁ። ስማ፣ ያ የተረገመ ኬሌቤክ እዚህ ውስጥ የለበትም አይደል? አይ አጉታ ይደር፣ እንዴት ብዬ እሱን አስገባዋለሁ? እንዳታስገባው። ይኸውልህ፣ እዛ ቦታ እግሩ ከደረሰ ሁላችሁንም ነው የማቃጠላችሁ። ለምን እንደሆነ ታውቃለህ? ለምን? ምክንያቱም ኬሌቤክ የተረገመ ስለሆነ እና ያ ቦታም ርጉም ነው። ሁለት ርጉሞች አንድ ላይ ብታደርጋቸው ሙሉ ከተማ ነው የሚያፈራርሱት። እናም ያ መጥፎ ድል ጨርሶ አይጠፋም። እሺ፣ አንተ ምንም አታስብ። እሺ፣ አሁን ሂድ፣ ሁሉንም እንዳልኩ አድርግ። አደራ፣ እንዳልኩ በጠዋት ተነስተ ጸልይ። እሺ ጄንክ፣ ክፉ ነገር አታስብ፣ እንደምንም ብለን እናስተካክለዋለን። ወንድሜ፣ እንዴት ብለን ነው የምናስተካክለው? ይባስ ብሎ ባህር ዳርቻው ጋር ካፌ ሊከፍት ነው። ያ ኬሌቤክ ከእሱ ጋር አብሮ እስከኋለ ድረስ በሰላም እንቅልፍ ለመተኛት አልችልም። እዛች ልጅ ላይ ችክ ብለሃል። እውነት ራንን ያት እስኪ፣ ውብ እኮ ናት። ወንድሜ ግን በጣም ይለያያሉ። በጣም ወዳታለሁ፣ ከእሷ ፍቅር ይዞኛል። ቆይ ምንድን ነው የምትለው? ታውቃለህ፣ እኔ ያላራን ፍቅር ብቻውን ለመቻል አልቻልኩም። አንተ ግን ሁለት ሴቶች አሉ። እጄ ለሶስተኛ ራሱ ክፍት ነው። ይህ ካፌ ሁሉንም ነገር እያበላሸው ነው። ማለቴ እሱን ከከፈቱት ያበቃልኛል። እኔም ያበቃልኛል ወንድሜ። ስለዚህ በምንም ተአምር እንዲከፍቱት አላድርግ። ቆይ ምንድን ነው እያሰብክ ያለኸው? እንዴ እብድነ እንዲ ወንድሜ፣ አቴሽ ገንዘብ የሚያገኝ ከሆነ መቼም ቢሆን ከአላራ ጋር ልንለያይ አንችልም። አላራ ገንዘብ ትወዳለች። አይ አባቷ የገንዘብ ምንጯን ሲያደርቅባት እኔ በዚህ ተጠቃሚ ሆናለሁ። ሶስት የስጦታ ካርድ ነበራት። በሶስቱም ዕቃ ለመግዛት ነው ሄደችው። ገንዘብ ትወዳለች። ሴቶች ገንዘብ ይወዳሉ ወንድሜ፣ እሱም ገንዘብ ትወዳለች። ስለዚህ ያ ቦታ ለእኛ በጣም አደጋ አለው ጄንኮ። እውነቱን የነገርከኝ ወንድሜ። ስማ፣ እሱ እየተጨቃጨቀን ሳለ የሆነ ነገር ብላኝ ነበር። የካፌውን ስራ የሚሰሩት ለባለቤቱ ኬሌቤክ እንደሌለበት ነግረውት ነው። ለምን? የቦታው ባለቤት ኬሌቤክ እዛ ቦታ እንዲገኝ አይፈልግም እና ሁሉንም ነገር ከጀርባ ሆኖ ነው እየሰሩ ያሉት። ኬሌቤክ እንደሌለበት ነው የሚያውቀው። እውነት? ኦ በለው ወንድሜ። ታዲያ ለምንድን ነው እንደዚህ የከፋክ? ስለ ኬሌቤክ እንንገረውና ሐሳቡን ያቆማል ማለት ነው። በቃ እንደዛ ነው። እሺ፣ አሁን ደግሞ ስለምንድን ነው የምታወሩት? ውይ ያምሻል እንዴ? ምን እያደረግሽ ነው? በጣም ይቅርታ። እንደዚህ ስትሆኚ በጣም ደስ ይለኛል። ደስ ይላል። በጣም ድክም ብሎናል አይደል? ደንበኞቻችንና የተደሰቱ ይመስላል። ነይ ሻይ እየጠጣን ዘራን በል። እሺ፣ እኔ እመጣለሁ፣ አንቺ ሂጂ። እሺ። ማን እንደመጣዩ? የኔ ውድ መጣች። ኡዙምዬ፣ መራመድ ለምጃለሁ፣ ግን አሁንም ይሄንን ሳይክል ማቆም አልቻልኩም። የኔ ውድ የኔ ከረሜላ፣ ሽታሽ ራሱ ናፍቆኛል። ዝም በይ፣ እየዋሸሽ ነው። የናፈቀ ሰው እኮ የናፈቀውን ሰው ሄዶ ያያል። እኔ አሮጊት ነኝ፣ ግን ስለ ናፈቅሽኝ መጣሁ። ለእኔ ብለሽ ነው የመጣሽው ውዴ? ለዚህ እኮ ነው የምወድሽ። ያ የሴጣን ቁራጭ ቤት አለ። ተያ፣ ምኑን ነው ምተው? ከድሮም አልወደውም። ሲወለድ ውስጡ የሴጣን መንፈስ ይዞ ነው የተወለደው። ቢጸለይለት ጥሩ ነው። እንደሱ አትበይ። ለምን አልልም? ምንም ቢሆን እኮ ሁለት ልጆችን ሰጥቶኛል እኮ። ሴት ናት ልጅ የምትወልደው። የከተማ ሰው ሁሉን ነገር በተገላቢጦች ነው የሚያየው። ምን እንደምልሽ አላውቅም። እውነት ታሳዝኛለሽ። ፈጣሪ እርዳሽ። ሌላ ምን ይባላል? እስኪ ተይኝ። በእርግጥ ሁሉንም ነገር ነው ያጣ ነው። እስኪ ንገሪኝ የኔ ልጅ፣ እዚህ ዓለም ላይ የመጣሽው እንደ ልጅ በገንዘብ ደስተኛና ሀዘንተኛ ለመሆን ነው እንዴ? ፋሪል ዛሬ እዚህ መጥቶ ነበር። ልክ ጣረሞት እንዳየ ከው ነው ያለው። እዚህ የመጣሁት እርስ በርስ አትጋጩ ለማለት ነው። ልብ ቶሎ ይሰበራል ልጄ። ይኝ
የኔም እድሜ በጣም ገፍቷል። አንድ ቀን ሟች ነኝ። ፈጣሪ ይጠብቅሽ። የሰይጣን ጆሮ ይደፈን። ፈጣሪ እኮ ሞኞችን አይጠብቅም። የልጅ ልጆችን እኔ ጋር አምጫቸው እና ስለ አንዳንድ ነገሮች እነግራቸዋለሁ። የኔ ልጅ አልናፈኩሽም እንዴ? ኤፍረን ዝም በል። ዝም ብልም እንኳን ናፍቆትሽ ይሰማኛል። ቆዳሽ እጄን ናፍቆታል። ስማ፣ ይህንን ቆዳዬን በቅርብ አስቀይረዋለሁ፣ ስለዚህ አታስብ። አንቺ ምንን ሳትነኪ መኖር አትችይም። አይ በጣም ይቅርታ ጎዝዴ ውዴ፣ አንድ የማውቀው ሰው አግኝቼ ነው። እሺ ማንን? አታውቃትም? የሩቅ ዘመዴ ናት። እኛ ደግሞ ስለ ወይዘሪት ጎዝዴ የልብ ድካም እያወራን ነበር። አልገባኝም። ምን አልክ? ልቤ ትንሽ ዝቅ አለብኝ፣ ደክሞኝ ነው መሰለኝ። ሁሉ ነገር ቆንጆ ይሆናል ጎዝዴ፣ በጣም ጥሩ ይሆናል። በመልካም ልብ ስለሰራን መልካም ይሆንልናል። አዎ አዎ፣ መልካም ሀሳብ ሁሌም መልካም ነው። እናንተ ተጫወቱ፣ እኔ ሻይ ይዤ ልምጣ። እኔ የምለው ምን ተፈጥሮ ነው የፋሪል ጠላት የሆንከው? ካሂት፣ የነብርን ጭራ ከያዝክ መልቀቅ የለብም። ልክ ነኝ አይደል? ለዛ ነው አንድ ነገር ልነግርህ ነበር ብለህ የጠራኸው ሰው ኤቭረን ከሆነ በጣም ተሳስተሃል። ሰውየው ምንም የሚረባ ሰው አይደለም። ነብሩ ፋሪል ቢሆንስ? ለእሱ ምንም አይነት ርኅራኄ አላሳየሁም። ላደረገው ነገር እጁን ያገኛል። እንደዛ ከሆነ አታርዝመው። ነገ በጠዋት ወደ ቦርድ አባሎቹ ጋርና እና ፊርማ አንስጥ። ከዛ ነገሩን እንዘጓለን። እሱ በጣም ትንሽ ነገር ነው። አንተ ለዚህ ማሳዘኑ አይገባም። አንተ እንዳልከው ይሆናል። አመሰግናለሁ። ያልኩም በመስማት አትጸጸትም። በቃ አሁን ልሂድ። እስቲ ልጄ ምን እያደረገች እንደሆነ እናጣራ። ሌላም ነገር አለ ካይት። እዛ ሆቴል ውስጥ ውብ የሆነች ሴት አለች፣ ጎዝዴ ታውቃታለህ እንዴ? አዎ አውቃታለሁ። ጓደኛ ይኑራት አይኑራትስ የምታውቀው ነገር አለ? ቢኑራትም የምትደርብ ትመስላለች። ችግር የለውም፣ ስልክ ቁጥሩ አልክልሃለሁ። ግን እየተጠነቀቅ። ለምን? ከኤቭረን ጋር እንደሚሰሩ አውቃለሁ። ከእሱ ጋር ንክክ ያለውን ሰው መጠንቀቅ አለብህ። በቃ አሁን ልሂድ፣ መሸብኝ። ወይዘሪት ጎዝዴ ልብሽን ድንገት ካመመሽ ከበረንዳ ላይ ሆነሽ ልትጣሪ ትችያለሽ። ያው ጎረቤታሞች አይደለን? ደህና ደሪ ጎዝዴ ውዴ። ደህና ደሩ። እሺ፣ ፈጣሪ ይማርሽ። አቤት። እንዴ አንተ ነህ እንዴ? ሰላም አቶ ጎንቼ፣ እንዴት ነህ? ደህና መሻችሁ። ምንድን ነው? እናታችሁን አታናግሯትም እንዴ ልጆች? እስቲ ቁጭ በሉና አንዴ ፊታችሁን ላዩ። እማዬ፣ አሁን ከአንቺ ጋር የምንጨቃጨቅበት አቅም የለን። አዎ፣ ነገ በጠዋት ትልቅ ስራ አለብን። ስራ ነው ያላችሁት? ምንድን ነው የምትሰሩት? ወዴ፣ ዝም ብላችሁ ወደዚህ ወደዛ አትበሉ። ነገ ወደ ሆቴሉ መታችሁ አግዙን፣ ብዙ ስራ አለብን። ባህር ዳርቻው ጋር ጥሩ ቦታ አግኝተናል እና ካፌ ከፍተናል። ወይ ጣጣ ልጄ፣ ባህር ዳርቻ ላይ ቡና መሸጥ ምንም ገንዘብ አያስገኝም። እየቀለድክ ነው እንዴ? ቆይ አስብ እንጂ። ለእሱ መፍትሄ እየፈለግን ነው፣ ስለዚህ አታስብ። ይህ ሀሳባችን ከተሳካልን ቢያንስ ለእኛ ኪስ ገንዘብ አታስቡም ማለት ነው። ለማንኛውም አሁን ተቀመጡና ምግባችሁን ብሉ፣ ችግር አትፍጠሩብኝ። በቃ ቆይ ስምኝ ሊዝ፣ ከዚህ በፊት ቆይ እኛ ለምንድን ነው ይህን ሀሳብ ያላሰብ ነው? ትኩረት ሌላ ቦታ ስለሆነ ነው አባዬ። አዎ ልጄ፣ ትኩረት ብንሰጥ ኖሮ አንተን አንወልድህም ነበር።
ይገርማል። እኔን ግን ተወልዱኝ ነበር አይደል? አንቺ ሁሌም ደስታችን ነሽ የኔ ቆንጆ ልጅ። በጣም ነው የምንወድሽ የኔ ምርጥ ልጅ። እሱን ከየት ነው ያመጣው ደግሞ? ከሆቴል። ግን እዚህ ጋር አስፈላጊ ናቸው ብለህ ነው? ምንድነው? አልገባኝም። ፋሪል እዚህ መጥቶ ላይ ነው እንዴ? ማናቸውም ወደዚህ አካባቢ መምጣት የለባቸውም። እሺ፣ እና ወንድሜ እንዳትመጣ ብዬ ልንገረው? መጥቶ ላይ ይችላል። አባቴም ሊመጣ ይችላል። እሱ ነው እኮ። እንግዲህ አንድ ሰዓት ላይ እንደማይመጡ ተስፋ አደርጋለሁ። ፈጣሪ ይጠብቀን። አዲሶቹ መጥተዋል። ወንድሜ እነሱን ከባሩ ጀርባ ወስደህ አስቀምጣቸው። አምላኬ፣ ሱኬሪ ደወለ። አቤት ወንድሜ። አዎ ወንድሜ፣ ፈቃዱ ታድሷል። እንዳልኩ በሁለት ቀን ውስጥ ታገኘዋለህ። አይ አይ ወንድሜ፣ ምንም ችግር የለም። አመሰግናለሁ። ምን ተፈጠረ? ፊት ባንዴ ቡና አለ። ይሄ ነገር የማይሳካ ከሆነ ማታ ላይ ሶኬ ውስጥ የቀብር ስነ ስርዓትን ታረጋላችሁ። ምንድን ነው ቆያና ሀሌ ሰውየውን ገንዘብ አጥፍተናል። ስሚ አስሊ ውዴ፣ መኪናውን መጀመሪያ ሲያየው ጂሚውን ነው ያየው። ይሄን ብቻ ነው ነግርሽ የምችለው። ስማ ኬሌቤክ፣ የት ነህ ኬሌቤክ? ወጥተህ ስጋ መሸጥ ልጀምር ነው እንዴ? ስጋ ነው ያልከው? አትጃጃል አቴሽ። ገንዘብ የሚያስገኝ ነገር ከሆነ ምን ችግር አለሁ? ስማኝ፣ እኔንም ስማኝ፣ በርገር እንስራ እና በአርባ ሊሬ እንሽጥ፣ ያዋጣናል። ቦድሩም ከዚህ የሀያ ደቂቃ መንገድ ነው። እዚህ ወተትና ቦምቦሊኖ 12 ሊሬ ነው። ስሙኝ፣ ለማታ ለሁላችንም የስጋ ጥብስ አዘጋጅቻለሁ። አስሊ ምርጥ እኮ ነች በእውነት። ኡፍ፣ ምርጡ ማን እንደሆነ እናያለን። የኔ ፍቅር፣ ለማገዝ ነው የመጣሁት። በሱ ልብስ? አዎ፣ በህይወቴ ለመጀመሪያ ጊዜ በአውቶቡስ ተሳፍሬ መጥቻለሁ። ሊሆን በዚህ ቀሚስ? እኔ ምንም አይገባኝም። እሺ፣ እና ምንድን ነው የምንሰራው? ነይ በማጽዳት አግዥኝ። ጽዳት? አዎ። እሺ። ምን እያደረግሽ ነው? ግማሽ አደረግሽ እኮ አብደሻል እንዴ? ስንት እንደምሸት ታውቂያለሽ? አንቺ ልጅ ግን ጤነኛ ነሽ? እሺ፣ ግን ያለ ሳሙና በጭራሽ አይጸዳም እኮ። እሺ በቃ ትጠሩ። እሺ አላራ ውዴ፣ ይህን ታዩና ወንድሜን ሄደሽ አግዢው። እሺ። ምን እያደረግክ ነው? ቀስ በል እንጂ እያየ። ግን እኮ አንቺ ነሽ መጠንቀቅ የነበረብሽ። አሁን ምንም አልተፈጠረም። ለሌላ ጊዜ ተጠንቀቅ። እሺ እሺ። ያንን አቴሽን አምኜው ነበር። እንደዚህ ያለ ጥፋት ከሰራ ግን እውነቴን ነው አሳየዋለሁ። አቴሽን ማመን ትልቅ ስህተት ነው። አንተ ዝም በል። ማንም ማመን እንዳለብኝ ከአንተ አይደለም የምማረው። ማትረባ። ይቅርታ አጎት ሃይዳር፣ እንደዛ ለማለት ፈልጎ አይደለም። ይኸውላችሁ፣ ያ ኬሌቤክ የተባለን ፍጥረት እዛ አካባቢ ካየሁት በእውነት ያንን ቦታ በራሴው እጅ ነው ሄጄ የማፈራርሰው። ግን በተቃራኒው ልጁን ካላየሁት ደግሞ እስከ ነገ ጠዋት ድረስ ጀርባችሁ ላይ የተሰነቀረውን ጥይት ማውጣት አትችሉ። ይሄንን ነገር ቀድማችሁ እንድታውቁ ትፈልጋለሁ። እሺ። አይ እዛማ በፍጹም ዝም ብለን አንወስድም አጎቴ ሃይዳር። ዝም በል አንተ ፍየል ምላስ፣ ዝም ብለህ አታነምንም። አርፈነዳ። አጎት ሃይደር እንኳን ደህና መጣ። አሁን ንገረኝ፣ የአርጉም ፍጥረት የት ነው ያለው? ማ ታሳፍራለህ። እውነት አዝናለሁ አቴሽ። የት አለ የአርጉም ኬሌቤክ? ከደበቃችሁበት ቦታ አሁኑኑ አውጡት። አንተ ራስህ ታሳፍራለህ አጎት ሃይደር። ስታስበው እኔ እዚህ እያለሁ እሱ ይመጣል? ልክ ነሽ ውዴ። አንቺ እያለሽማ እንዴት ሊመጣ ይችላል?
ኬሌቤክ ኬሌቤክ ይያልክ ይጣራው ያቀፋፊ ልጅ ነው አትሽ ያጠመንጃ ተቀባብሏል እንዴ አትፍሪ ውዴ አትፍሪ የታለ ምን ብዬ ነበር አጎታይ ደራተምነኝ ምንም ስተታን ሰራን ብያል ነበርም እንዴ ተው እንጂ አጎታይ ዳር እባክህ መጀመሪያ ተስተናጋጃችን አንተ ሁን ቆይ ግን ኬሌቤክ እዚህ ኖራል ብለ ለምን አሰብክ እቺ ማናት ሱ አይ አላውቅሽም አጎታይ ዳር ናብል ና ና እዚህ ጋር ተቀመጥ አ እንዴ ልጃችን ክላራ አሁንም እዚህ ናት እስካሁን አልሄድሽም እንዴ አዎ ያው ቱርክን በጣም ነው የምወደው እዛ ነው ሃይዳር ባህር ዳርቻ ማን ነው ቀለም የቀባው እኔ ነኝ ውሸታም ይሄ የሌላ ሰው ጫማ ምልክት ነው ንገረኝ የጫማው ባለቤት የት አለ አሁን አለቀልን ነቅቷል ስማ እስከ 3 ቆጥራለሁ የዚህ ጫማ ምልክት ባለቤት የት ነው ካልተናገርክ በእውነት ይሄንን ቦታ ተረማምብሰዋለሁ እሺ አጎታይ ዳር አንዴ አቁ ቆይ እባክህ እንደዚህ አትሁን ስማኝ አጎታይ ዳር ወይ ለፖሊስ እንደውል የምን ፖሊስ ነው ቆይ የዚህ ጫማ ባለቤት የት ነው ማክተኛውን ላገኘው አልቻልኩ ቆሚ ስሚኝ ራና አጎታይ ዳር ባንቺ ምክንያት እኛ ላይ ተናዶብናል ይህ ምልክት የራና ጫማ ነው ቆሚ ራና ማናት እሷ ራና ራና ጫማሽን አሳይ አያሃል ራና የምር እየተኩሰ ነው እንዴ? አዎ ተኩስ ነው። ሽማግሌው እንደ እብድ ነው ጥይቱን የሚያዘንበው። እውነቴ ነው ባሁኑ የዛን ጓደኛ ሽፍት አጣምመዋል። ምንድን ነው የሚያስቀጹ? አሁን ይሄ ከጂንክ ጋር ምን አገናኘው? ንገሪያትሽ። ኬሌቤክ እዚህ እንዳለ ለሰውየው የነገረው ጂንክ ነው። የማይመስል ነገር አታውሪ። ጂንክ እንደዛ አያደርግም። ራና ምንድን ነው? በቃ ልረዳችሁ እኮ ነው የመጣሁት። ሰውየው መጥቶ ይለ የፈጠርኩት ነገር አይደለም። ይሄ ጓደኛሽ ግን ጭንቅላቱ ልክ ነው? አቴሽ ይወሽሽ ነው። ኡዛይ ነው የነገረው። ኡዛይ ቢሆን ያደረገው ኡዛይ ነው ልነበር። ይሄን ያልጂን ጣላቴ አይደለም እኮ። በይተዩ ከኡዛይ ጋር በጣም ስለምትቀራረብ ይለሱ እየደበቅሽለት ነው። ማን ነው ከኡዛይ ጋር አብሮት የሚውለው? እስኪ አትቀልጂ። ቆይ ለምንድን ነው እሱንም አላቀው? ለምንድን ነው ታቂው? ቆይ ለምንድን ነው ማውቅ ይፈልክሽ? ራና የቅርብ ጓደኛዬ ናት። እኔ ሁሉንም ነገር ነው የምነግራት። እሺ አሁን ደግሞ ርስ ወደ እኔ ዞረ? በይ ለጀንክ ደውልለት። አዎ እሺ እደውላለሁ። አሁኑኑ እደውላለሁ። እናንተ ጣልቃ አትግቡ፣ እኔ ብቻ እናገራለሁ። እሺ እውነት ከሆነ ግን ፊቱን ነው ማጣመመው። ሌላኛውንም እንደዛው። ኡዛይ ምንም ነገር አያደርግም፣ ቃል ገብቶልኛል። ቢሆንም ለጥንቃቄ ያህል እሱንም አንለቀው። እስኪ ልተኛበት። ፋሪድ እነዚህ ሰዎች ሊያናግሩ ይፈልጋሉ። ደሞ ምንድን ነው? የሆቴል አስተዳደር ፍቃድን ልንሰርዘው ነው የመጣ ነው። ምንም አልገባኝም። በአንድ ሳምንት ውስጥ የቢዝነስ ፍቃድና ሰርተፍኬት ላለው ሰው ቦታው ልትለቅ ይገባል። ያንን ካላደረክ ግን ሆቴሉ ይታሸጋል። ማለት እንዴት? እየቀለድክ መሆን አለበት። አላወቀኝ መሰለኝ። ዩሱፍ ነኝ ከማዛ። ዩሱፍ ከማዛ እንዴት ነህ ጓዴ? ጉዳዩ የከረረ ነው። አቶ ካይት ባንተ ላይ ቅሬታ አቅርቧል እና ቦርዱ ተቀብሎታል። ከሆቴሉ ደንበኞችን ወስደህ እዚህ አምጥተሃል። ምን? እዚህ ያሉትን እንግዶች ወደዚህ ያመጣው ከሱ ሆቴል ነው እንዴ? ባለቤትሽ ከኛ የሰረቀውን ነው የመለስኩት። እኔ የምለው ፋሪል፣ ምን አይነት ደረቅ ፍጥረት ነህ? ነገሮች በዚህ መንገድ ሊሆኑ እንደማይችሉ አይገባህም እንዴ? ኡፍ። አሁን አንቺን ማስተናገድ አልችልም። አንድ ሳምንት ወንድሜ፣ የሚቀጥለው ሳምንት ተመልሰን እንመጣለን።
እንዴ ቆይ ማመልከቻ ብናስገባ የሚያስፈልገንን ፍቃድ ለማግኘት ምን ያህል ጊዜ ሊወስድብን ይችላል? እሱን ጉዳይ ፖሊሶች ናቸው የሚጨርሱት። አሁን የስራ ወቅት ስለሆነ ከሁለት ወር በፊት ጨርሱ። እሺ ታዲያ አሁን ምን ልናደርግ ነው? ለምንድን ነው እንደዛ ያለ ነገር የማደርገው? እባክሽ በጣም እያስቀየምሽ ነው። ከኬሌቤክ ጋር እንድገናኝ አትፈልግም? ኦሆ እና ከኬሌቤክ ጋር እንዳትገናኝ ስለምፈልግ ብቻ ሄጄ የቤቱን ባለቤት ፈልጎል ነግረው ነው? እንደዛ ነው? ማን ነው ይሄንን ታሪክ የነገረሽ? ኬሌቤክ ነው? እባክ አሁን ጉዳዩን አታዝረው ጂንክ። አሁን ማን እንዳደረገው ንገረኝ። ይሄ እኮ በጣም ግልጽ ነገር ነው። ኡዛይ ጂንክ ነው ያደረገው። ይበቃል አትዋሸኝ ኡዛይ። እውነቴን ነው ውዲያቴ፣ ሽላ ለማስቸገር ቃል ገብቼልሻለሁ። አሁን ሐሳቤ አንቺ ብቻ ነሽ። እንዴት እንደዚህ አይነት ነገር አደርጋለሁ? ኡዛይ እዚህ ውስጥ እጅ ካለበት ዳግመኛ ፊቴን አታየውም። እሺ ጂንክ ነው አልኩሽ እኮ። በቅናት ተነሳስቶ ነው ያደረገው። ሌላ ማን ሊያደርገው ይችላል? ግን ስሚኝ ለእሱ እንዳትነግሪያት እሺ? ይጣላሉ፣ እኛ ሰበብ እንሆናለን። ገባሽ? እሱ ደስ አይለኝም። አቴሽ ገንዘብ ለማግኘት ብሎ ነው ያንን ሁሉ ነገር ያደረገው። ስማ ጂንክ፣ እዚህ ነገር ውስጥ እጅ ካለበትና በኋላ ላይ ካወቅኩኝ የእውነት እስከ መጨረሻው ነው የምንለያየው። ለምን ብዬ ነው የምዋሽሽ? እሱ ከዋሸኸኝ ያበቃል። ማለቴ ምንም ነገር ልቀበል እችላለሁ፣ ግን የሚዋሸኝን ሰው ፍቅረኛ ብዬ ልጠራው አልችልም። ምን ምን ያህል ገንዘብ? አይሆንም ከሪም፣ ይሄ ሆቴል ያን ያህል ገንዘብ በዚህ ወቅት አይሰራም። እንዴት ነው ያን ያህል ገንዘብ ልከፍል የምችለው? እሺ በቃ ቻው። ወይ ጣጣ። ችግር የለውም፣ እኔ የሆነ ሰው ፈልጋለሁ። ሰውዬ ዝም ብለህ እየዘላበድክ ነው። እንዴት ነው ሰው የምታገኘው? የሚችል ሰው ልታገኝ ትችላለህ፣ ግን በዛ ያለ ገንዘብ ነው የሚጠይቁት። አይ እንግዲህ ይበቃል። በጣም እየተጫንሽ ነው ያለሽው። ቆይ እሱ ምን ያደርግ? ከሀይት የወሰደበትን ማስመለስ አልነበረበትም? ዝም ብሎ ተቀምጦ ማየት ነበረበት እንዴ? አንተ ሁልጊዜም እንደዚሁ ነህ። እንዴት ሰዎቹን በግድ ወደዚህ ታመጣቸዋለህ? ፈልገው እኮ ነው የመጡት። በቃ ተይኝ። ለመስራት ፍላጎት ባይኖርሽ እዚህ አትመጪም ነበር። በዛ ላይ ማንም እንድትመጪ አላስገደደሽም። እስኪ ተረጋጉ በቃ። ምን እያደረጋችሁ ነው? የሞተ ሰው አለ እንዴ? ይህንንም አንተ ነው ያደረግከው? አሁንስ ይበቃሃል። በቃ ደግሞ ከአንተም ብሶ ምንም የማያውቀውን ሰው ተወቅሰዋለህ። ምንድን ነው የሚያስቀህ? አንተ ማትረባ ምንድን ነው እሱ? ቆይ ምንም አልገባኝም። እኔ የምልህ የሆቴል አስተዳደር ፍቃድ አሁንም ያገለግላል? አዎ። ምን ተፈጠረ? ስለዚህ የሆቴል አስተዳዳሪው ኃላፊ መሆን ትችላለህ። አዎ። ምን ተፈጥሮ ነው? አሁን ሁሉም ነገር ዝግጁ ነው፣ ግን በጣም ነው የተዳከም ነው። ቆይ እሱ ጋር ምን እያረግሽ ነው? ይህን ሁሉ ስራ ሰርተሽ ሁለት በርሜል ማጽዳት ከበደሽ። የተለየ ኃይል ያለው ሰው አድርገህ ነው መሰለኝ የምታስበው። ሴት እኮ ነኝ፣ ቶሎ ይደክመኛል። በጣም ከባድ ንግግር ነው የተናገርሽው። እውነቴን ነው አስሌ። ሴት ብትሆኝ ሴ ይከብዳል እንዴ? ምንድን ነው? ነይ ወደዚህ ነይ። አንድ የቀረ ነገር አለ። ነይ ነይና እዩ። ነይ ነይ ነይ። ምንድን ነው?
ትንሽ ምን እያደረክ ነው? አሁን በደንብ አድርገሽ ታርፊያለሽ። ልቀቀኝ። ምን እያደረክ ነው? ምን እያደረክ ነው? የሆቴሉ አስተዳደር ነህ። አስፈላጊ የሆነውን ዶክመንት ሰጥተናል እና ይህንን ችግር ቀርፈናል። አይ እንደዛማ በፍጹም አይሆንም። የዛን ቀን ይህንን ግጭት የጀመረችው ወይዘሪት ጎዝዲ ናት። ማቆም የምትችለውም እሷ ናት። ከባድ ሁኔታ ላይ ነው አብሬሽ ያለሁት እና አሁን ለዘብ ልትይ ይገባል። ይቅርታ ልትጠይቅኝ ይገባል አይደል እንዴ? በጣም ይቅርታ። አሁን ደስ አለ? አዎ። እንደዛ ከሆነ አሁን ግንኙነታችንን በመልካም መንገድ ብንቀጥለው ይሻላል አይደል? ወንድሜ ምን እያረክ ነው? እሱ ምንድን ነው? የሙት ማስታወሻ ነው፣ ምንም አይሰራልኝም። የካቲት 16 ምንድን ነው? ይሄ የተበላሸ ክብረ በዓል ነው። ሕይወቴን አበላሽተዋለች። ገባኝ። የኤሊዝ ልደት ነው አይደለም? የራስ ጉዳይ ላተኩር። በቃ መቼም ቢሆን ብቻዬን አትተውኝም አይደል? ለምንድን ነው እንደዚህ የምታደርገኝ ወንድሜ? ልጅ ነኝ እንዴ? ልጅ ሆነ ብትቀር ይሻል ነበር። ንገረኝ፣ ምን ተፈጥሮ ነው ወንድሜ? ታናሽ ወንድምህ እኮ ነኝ፣ እባክህ ንገረኝ። ስማኝ ወንድሜ፣ ንገረኝ። አንተ ስንት ዓመት ነው? 20 ዓመት ነው ገና። ሁሉንም ነገር አስቀምጫለሁ፣ እያንዳንዱን ትናንሽ ቆሻሻ ነገር ሁሉ አስቀምጫለሁ፣ ግን ምንም አልጠቀመኝ። እና እነዚህን አየቻቸው? በደንብ አይታቸዋለች። አይታቸዋለች? አዎ፣ ሁሉንም አይታቸዋለች። አየችው። ይህ ሆቴል ከዚህ በኋላ ለእኔ ምንም ነው። ከዚህ በኋላ የምደበቅበት ቦታ የለኝም። ባሏን አምጥታ የሆቴሉ አስተዳዳሪ አድርገዋለች። እሷ ናት ያደረገችው። እሷ ናት። ባይገርም ሰውየውን የሆቴሉ አስተዳደር አድርገዋለች። ምን እያልክ ነው? በልጇ ተናደበታል። አንድ የማይገባኝ ነገር አለ። እዚህ ዓለም ላይ የማይረቡ አታላዮች ለምንድን ነው ሁሌም ውድ ሆነው የሚታዩት? ለምንድን ነው ሴቶች እንደዚህ የሆኑት? ወንድሜ፣ የማይገባቸውን ወንዶች አፍቅረው ለእነሱ ሁሉ ነገራቸውን ለምንድን ነው የሚጥሉትስ? ያው የምታውቀው ነው ወንድሜ፣ ሴቶች እንዲህ ናቸው። ምርጥ የሚባሉት ሴቶች እንኳን ልታፈቅራቸው አትችልም። ስማኝ፣ ግራ ናቸው ወንድሜ፣ ግራ ናቸው። ድንገት እንኳን አፈቀርካቸውን በል ግን ፍቅርን እንዲያውቁ አታድርግ። ማሾፊያ ነው የሚያደርጉ። እስኪ ይኸው፣ ለምን ይመስልሃል ባዶ የሆነ አጀንዳ ያላቸው? በወረቀቱ ዕድሜ ልክህን ሊያቃጥሉ ስለሚፈልጉ ነው። ተይ እንጂ፣ ገና መጀመራችን እኮ ነው። ምርጥ ፒዛ ነው። ይህንም መግዛት አልፈለገችም ነበር። ፒዛው መጥፎ ነው ብላ አስባ ነበር፣ ግን ይሄ ከጣሊያን ፒዛም ይበልጣል። ሁሉን ነገር ማጣጣል ልዩ ችሎታ ነው ወይስ ለዛሬ ብቻ የሚቆይ ባህሪህ ነው? ምን ነው ዋሸው? ለማንኛውም አላራ፣ ለምንድን ነው ጫፍሬ ማትበዩ? አልበላም፣ ቂጣ ብቻ እኮ ነው። ምርጡ ክፍል ቂጣው እኮ ነው። አምጪው ስጪ። አንተ ልጅ እብድ ነህ እንዴ? እንካ። ቆይ ብቻው እንዳትበላው። አምጪው አምጪው። ይከፈት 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 ይከባ ይከባ ይከባ። ሰዎች ምን እያደረጋችሁ ነው? ቸኮሌት ቂጣው እንደዚህ ነው የምንበላው። እቺን ቀጫጫ ያዋት ብቻ።
አይ ይሄን ዝትበላ ተወፍራለች እንደኔ እየበላ ለመወፈር መታደል ነው ማስታወቂያዎችን በየቦታው በትነሻቸዋል ለአርባኛ ጊዜ ነው የጠየቅኳትሽ ውዴ ምን ላርግ ብለሽ ነው ምን ላርግ ማለቴ ነገ ሰዎች ወደዚህ ሲጎርፉ ታያላችሁ አስቡት እስኪ የኔ ውድ እሱማ ምን እንዴት ደስ ይላል አ አንቺ አታምኝም እንዴ እንዴት ሆኖ ቦታው የሚታወቅ አይደለም ሻወር የለው አሎ ሻወር ነው ያልኩት ቧንቧ አይደለም አው ልክ ነው ለምሳሌ ሰዎች የቱ ጋር ነው የዋና ልብሳቸውን የሚቀይሩት መታጠቢያ ክፍል ውስጥ እይ እስኪ ለአንድ ደቂቃ እንኳን መጥፎ ነገር መናገር አቁሚ ጥሩ እንዳልሆነ መናገርሽን አቁሚ አትሽ አልገባኝም የምርህ ነው አዎ የሰውን ጥሩ ስም ይታጠፊያለሽ እኔ እንደዛ አደረኩ እኔ እንኳን ምንም አልተሰማኝም እኔም እንደዛው አትሽ ግን ታውቃለህ አይደል አባቴ ነው ወደ ቤት ይያለኝ እሱን አልሰማ ብዬ ነው በጉልበት አንተ ጋር የተቀመጥኩት አቤት ስመለስ ለሚገጥመኝ ነገር ምንም አላሰብኩም ግን ደሞ አንተ የምናገረው ነገር ሁሉ እያስደበረ ነው እዚህ የመጣሁት እኮ አንተን ለመደገፍ ነው ለመደገፍ እ ደጋፍ አምላኬ ሰዎች ቆይ እኔ ምን አደረኩኝ ምን ያረክሽ ነው ከጧት ጀምሮ ምን እየሰራሽ ነበር ሁሉንም ነገር ስታጣጥ ነበር እሺ ሰዎች ረበሽኳችሁ በጣም ይቅርታ አድርጉልኝ ደህና ደሩ እሺ ደህና ደሩ አላራ እንደዚህማ ትሁኝ እባክሽ ተቀመጪ አብታ ማለሽ ምጮቱን ይለመደስላት አንተ ደግሞ ስለማታቀው ነገር አታውራ ውሸት ነው አላራ እኔ ሂጅ ልተኛው አንቺ ደግሞ ምን ሆንሽ ታዲያ እዚህ ተቀምጪ እነሱልኝ አልገባኝም እዚህ ነው የምትተኛው 12 ሰዓት ላይ መነሳት አለብን ብዙ የሚቀረን ስራ አለ እና ቤት መሄዱም ድካም ነው እኔም ለአባቴ ልደውልለት አለበለዚያ በጣም ነው የሚናደደው ይችላል ኦዛይ እዚህ ምን ትሰራለህ? መቼም ባህር ዳርቻው ጋር ልትተኛ አይደለም አይደል? ነይ አሁን ወደ ቤት ላድርስሽ ሰራለ ከበቂ በላል ተነፋፈቅንም ውዴ ቀድም ይቅርታልሽኝ እና ይቅርብ ይሻለው ስለዚህ አሁን ይጫወታ ያበቃል ጫዋታውማ ገና ድሮ ያበቃ መስለኝ በጣም እንደናፈኩሽ አውቃለሁ የጸጉር ሽታ ሳይቀርኔ ናፍቀኝ እንደምመጣ ታውቂ ነበር አይደል እንዴ ቆንጆ
ሰላም በጊዜ መጣው? አይ በሰዓቱ ነው ደረስከው አቶ ጎንጪ። እንዴት? ስንት ሰዓት ነው? ተነስ ስራ ሳድርሷል። ግን እሱ ለሊቱ ሙሉ ሳንኮራፋ ነበር አልተኛም። እነት በጣም ነው የደከመው። አንተም ከሱ አትሻልም ነበር። ማ አንቺ ልጅ ነኝ ኮላ አንኮራፋ መስኪት? አዎ ማንኮራፋ ተራሱ አትችልም። እየቀለድኩ ነው። ምን ነው ቀራለህ እንዴ? ደና አደራችሁ። ቦምቦሊ ነው አምጥቻለሁ። በለው ቦምቦሊ ነው ላንተ አልገዛውልህም። ቆይ ለምን ሲባል? ገዝቼልሃለሁ ስተት እንድትገነዘብ ያምጥቻለሁ። ባለም ላይ ምርጣት እኮ አንቺ ነሽ። እውነቴን ነው። ስለዚህ ነው ሻይ ላፍላ። ስንት ሰዓት ነው መምጣት የሚጀምሩት? ከሶስት ወይም ከአራት ሰዓት በኋላ መምጣት ይጀምራሉ። ከሰዓት በኋላ ቦታ ይሞላል። በጣም ጓጉቻለሁ። ገንዘብ እናገኝና ከዛ አንዳንድ ጨዋታዎችን እናዘጋጃለን። የውሃ ሞተር ውድድር ምናምን እናዘጋጃለን። ልክ ብለሃል። እሱ ማዘጋጀት ግዴታችን ነው። አሪፍ ሀሳብ ነው። እውነቴን ነው። በዚህ ልጅ ስራ ተነሳሽነት እዚህ ቦታ ላይ ሁሉንም ነገር ነው የምንሰራው። ምን እየተካሄደ ነው? አምቡላንስ ነው። ለምንድን ነው የመጡት? ሰላም ልጆች። ሰላም ጌታዬ። ይህ ቦታ መቼ ነው የተከፈተው? ትላንት ምሽቱን። እዚህ ነው ያሳለፋችሁት? አዎ መርማሪ። ምን ተፈጠረ? መርዛማ የሆኑ በርሜሎች እዚህ እንዳሉ ጥቆማ ደርሶን ነው እና ቦታው ሊታሸግ ነው። ግን እኮ ዛሬ ነው የመክፈቻ ቀኑ። ጌታዬ ምንም ነገር የለም። ስማ ልጄ ደህና ነህ? ቆፋሪዎቹ እየመጡ ነው አለቃ። አልገባኝም። ቆፋሪ አምጥተህ ምን ልታደርግ ነው? ስንት በርሜል እንደተቀበረ በምን አውቃለሁ? እነሱ ቦታውን ይመረምሩታል። እንዳታስቆፍረው፣ ማታ የመክፈቻ ፕሮግራም አለን። ሁሉ ነገር የምናጠው ምንም ካላገኘን የሚቀጥለው ሳምንት ይከፈታል። ቆይ ለምንድን ነው የማትረዳን? እባክህን ትንሽ እንኳን ለመረዳት ሞክር። ይሄ ግዴታ ነው። ሁሉም ቦታ ይቆፈራል እና ይታያል። በሉ አሁን ከዚህ ዞር በሉ። በቃ እሱ ኬሊ ይገለኛል። መርማሪ እውነቴን ነው። እነዚህ በርሜሎች እስከ ትናንትና ድረስ አልነበሩም። ነበሩ እኮ አልነበሩ? ትናንት አልነበረም፣ ግን አሁን አለ። ማዕበል አምጥቶት ወይም ከመርከብ ላይ ጥለውት ይሆናል። ይኸውላችሁ ለዚህ ቦታ ከምታስቡት በላይ ነው ብዙ የለፋ ነው። አካባቢውን ሳታመሰቃቅሉ ልትፈትሹ ትችላላችሁ። ይሄ ቀልድ ይመስልሻል? በሉ አሁን ከዚህ ሂዱ። አንሄድም። እንግዲህ አታበሳጩኝ፣ ከዚህ ሂዱ ብያለሁ። ከእናንተ ውስጥ እሱ የምትባል ሴት አለች? ከበርሜሉ አጠገብ ይህንን አግኝተናል።
የእጄን ሀብል ነው።